ጤና ይስጥልን ክብራን ተመልካቾቻችን ለለቱ ያዘጋጀናቸው ያሻም ዜናዎች ደርሰዋል። ዜናዎቹን ወደ እናንተ ከማድረሳችን በፊት አበይት ዜናዎቹን እንደቁማችሁ። በኢትዮጵያ በተለያዩ አካባቢዎች በረሃብ ምክንያት በሺዎች የሚቆጠሩ ሰዎች መሞታቸው ሲነገር ቢከርምም መንግስት ግን ይህንን አላረጋገጥኩም ብሏል። ቀዳሚው ጉዳያችን ነው። የምክር ቤት እንደራሴዎቻቸውን ባልመረጡ አካባቢዎች የሚገኙ ዜጎች ህገ መንግስታዊ መብቶቻቸው እየተነፈገ መሆኑ ተገልጿል። በስፋት እንቃኘዋለን። የኢትዮጵያ ሀገራዊ ምክክር ኮሚሽን ከማማከር የዘለለ የማደራደር ስራ እንደማይሰራ ተገለጸ። ሌላኛው ጉዳያችን ነው። እናት ፓርቲ መንግስት በጥናት ላይ ያልተመሰረተ ፖለቲካ ያካሄድ በአዲስ አበባ ሲቪል ሰራተኞች ላይ ተግባራዊ እያደረገ ነው ሲል ወንጅሏል። እንቃኘዋለን። የጉራጌ ወጣቶች በአካባቢያቸው ጉዳይ ባይተዋር የማድረግ አካሄድ መጥፎ ጠባሳ ጥሎ የሚያልፍ በመሆኑ በአስቸኳይ ሊቆም ይገባል ሲል ጎጎት ፓርቲ አሳስቧል። መግለጫውን ተከታትለናል። የስራና ክህሎት ሚኒስቴር በየአመቱ በውጪ ሆነው አገልግሎት የሚሰጡ ወይንም አውትሶርሲንግ የስራ ዘርፍ 3 ሚሊዮን ዜጎች ለማሰልጠን ወጥኛለሁ ብሏል። በቢዝነስና ምጣኔ ሀብት ዘገባችን እንቃኘዋለን። የሱዳን ጦር አዛዥ አብዱል ፈታ አልቡርሃን ስር የሚገኙ ወታደራዊ መኮንኖች አብዛኞቹ ከስልጣን እንዲወገዱ ይፈልጋሉ ተባለ። ዓለም አቀፍ ጉዳያችን ነው። እነዚህንና የስፖርት እንዲሁም የቢዝነስ ዘገባዎችን አካተናል። ዛሃራ መሐመድ ዜናዎቹን እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። ወደ ቀዳሚዎቹ ዜናዎች አልፋለሁ። በኢትዮጵያ በተለያዩ አካባቢዎች በረሃብ ምክንያት በሺዎች የሚቆጠሩ ሰዎች መሞታቸው ሲነገር ቢከርምም መንግስት ይህንን አላረጋገጥኩም አለ። የኢትዮጵያ አደጋ ስጋት አመራር ኮሚሽን ለአንድ ለመንግስት ቅርበት ላለው መገናኛ ብዙሃን በሰጡት ቃል በረሃብ የሞተ ስለመኖሩ ማረጋገጫ እንደሌላቸው ገልጸዋል። አሻም ከዚህ ቀደም በተደጋጋሚ በሰራቻቸው ዘገባዎቿ በትግራይ ክልል ብቻ በሺዎች የሚቆጠሩ ህይወታቸው ሲያልፍ 2 ሚሊዮን ያህሉ ደግሞ በሞት አፋፍ ላይ እንደሚገኙ የክልሉ አደጋ ስጋት ስራ አመራር ኮሚሽን አረጋግጠዋል። ፍራዋል ኃይሉ አዘጋጅተዋለች። ዮሐንስ አሰፋ ያቀርበዋል። በኢትዮጵያ በተለያዩ ክልሎች በተከሰቱ ተፈጥሯዊና ሰው ሰራሽ አደጋዎች ምክንያት በርካቶች ለድርቅ መጋለጣቸው እንዲሁም በድርቁ ባስከተለው ረሃብ ህይወታቸውን እያጡ መሆናቸውን ከአካባቢዎች የሚወጡት መረጃዎች ያመለክታሉ። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ሽፈራው ተክለማርያም ግን ለመንግስት ቅርበት ካለው አንድ የመገናኛ ብዙሃን ጋር ባደረጉት ቆይታ እንደተናገሩት በሀገሪቱ የተከሰተው ድርቅ ወደ ረሃብ ተቀይሮ የዜጎችን ህይወት እስከ መንጠቅ ደርሷል የሚል መረጃ ኮሚሽኑ የለውም። የጎርፍ አደጋም ይሁን የድርቅ አደጋ የሰውን ህይወት በተለም የድርቅ አደጋ ወደ ረሃብ ተቀይሮ የሰውን ህይወት ወደሚያጠፋበት ደረጃ ላይ እንዲደርስ ማዋቅራዊ አደረጃጀታችንም የሚፈቅድ አይደለም። የቀበሌ ማዋቅር አለን፣ የወረዳ ማዋቅር አለ፣ የዞን ማዋቅር አለ፣ የክልል ማዋቅር አለ። የሚችለውን የመደጋገፍ ስራ ይሰራል። ህይወትንም የማዳን የመታደግ ስራ ይሰራል። በዛ ላይ ደግሞ ከፌደራል መንግስት የሚጨመር አለ። በእርግጥ የድርቅ አደጋዎች በሚኖሩበት ጊዜ የድርቅ አደጋን የስነ ምግብ ሁኔታዎችን በመውሰድ ምናልባት በአካባቢ የሚፈጠሩ ወረርሽኝና የመሳሰሉት ነገሮች የተለያዩ ነገሮችን ፈጥረው የዜጎቻችንን በሽታን የመቋቋም አቅም ምናልባትም እንደዚህ አይነት ነገሮች ሲያጋጥሙ በቀላሉ የመሸነፍ እና የመሳሰሉት ጉዳዮችን ሊፈጥር ይችላል። ግን ሰዎች እንደሚያነሱት አንዳንድ ሚዲያዎች እንደሚያነሱት በእህል እጥረት በረሃብ ድርቅ ወደ ረሃብ ተቀይሮ የሰውን ህይወት የሚያጠፋበት ደረጃ የራሱ የሆነ ጊዜም አለው። የራሱ የሆነ የሚወስደው ጊዜም ይኖራል። በዚህ ነው ሰው የሞተው ብሎ ለማለት የተለየ አይነት ምርመራም ይፈልጋል። የሰው የሞት ምክንያት ምንድን ነው? እንደምናውቀው ሰው በየቀኑ በተለያዩ ምክንያቶች ህይወቱ ያልፋል። የዛ ግለሰብ ህይወቱ ያለፈው በምንድን ነው የሚለውን የመለየት እና የማረጋገጥ ስራ የራሱ የሆነ አካሄድ፣ የራሱ የሆነ መንገድ የሚጠይቅ ነው። ስለዚህ በእኛ በኮሚሽናችን ግምገማ ማለት ነው የተመጣጠነ የምግብ አቅርቦት አለመኖር የሚፈጥራቸው ተጋላጭነት ሊኖር እንደሚችል የምንገነዘብ ቢሆንም
كن برهاب مكنيات يمي يتهيوتو يعلف سو علملو إني ما رجعك شايلنا تفتوى دك من المكان كوميشنر ويهني بالونجي بتكرر كلل أرجع سجات مكلاكل كوميشنر جابريو تكبرك زابير كذيك أدم كأشام قاربارا رغوت كويتا كولت ميليم بلاي سويت برا مكنيات يموت هفافلين دميك جنونا بكرلوم كارات متوس كامس متو يمينو سديكو تشيو تاچون ما أتاچون تناغروال نو درک نبر اون درک دم ما که تو رهاب نمیامد او در رهاب مکنی هد دم ما شوچی یه مدت نو اسکا هون که امش ما کارات موتاس که امش موتی نت بری اتنا انت ریپورتی ات در رکار نه آن دور دا موتاس واسو بیست شوچ متوالی میبال نالش نزی کامش موتو بنای شو یه مدت نو آشام کزیک ادم بسرا چوزه جواب آمارا کل سامین گوندر زونت علم تور دانواری و چم بر درک مکنی هت یه موتو نه لسدت یه تدار رگمونا چون من نگر چای زنگام تور دانن نارن نت اکین بتر که لينو ليوم بيقول براب نو ياله هذو مرا يلم بعمت يزوس تامس زنا بالزنا ببتن إنسا سايم مبال قدان يميلوم إنسا سايم مبال بحاجر يتلاي على القمم بمن سبال براب يتقودا يمننن هذو قنا هون براب يموتوا مزاي موتالي هذي تقوات يلوم هذي اللي بتسون أسفروالي هون هذي وستم براب قديتي جاكن يونو يلم ياس فلقو مجيبناو فتن ودراش مجيب ياس فلقو الشام يهن يكوميشنرون قال من نشاه مارك برهاب سو إيه متباتش ميقينيو أكاويو تسرالا فيو تشملاش المانيت يادر رغة تشو ترغة قايم مكرا لزاريال تساكم የምክር ቤት ክርቤት እንደራሴዎቻቸው ባልመረጡ አካባቢዎች የሚገኙ ዜጎች ህገ መንግስታዊ መብቶቻቸው እየተፈነፈገ መሆኑ ተገለጸ። የህዝብ እንደራሴዎች ምክር ቤት 547 ወንበሮች ቢኖሩትም ባለፉት 2 አመታት ግን በምክር ቤቱ የሚገኙ አባላት ቁጥር ቢያንስ እስከ 300 ቢደርስ እንጂ ህገ መንግስቱ ባስቀመጠው መሰረት እንዳልሆነ ቃለ ጉባኤዎቹ ይጠቁማሉ። አሻም በዚህ ዙሪያ የምክር ቤት አባልና የህግ ባለሙያ አነጋግራለች ፍራውል ኃይሉ። በፌደራሉ ህገ መንግስት አንቀጽ 58 መሰረት የህዝብ እንደራሴዎች ምክር ቤት ካሉት 547 መቀመጫዎች መካከል በ50 ሲደመር 1 ማለትም 274 የምክር ቤቱ መቀመጫዎች ከተሟሉ ውሳኔዎችን ማጽደቅና ማስተላለፍ እንደሚችል ይደነግጋል። በዚህ መሰረትም ምክር ቤቱ በርካታ ውሳኔዎችን ሲያስተላልፍ ቆይቷል። ነገር ግን ከቅርብ አመታት ወዲህ በሀገሪቱ ባለው የሰላምና ጸጥታ ችግር ምክንያት የምክር ቤት ተወካዮቻቸውን ያለወከሉ ክልሎችና አካባቢዎች ይያሉ ምክር ቤቱ ምላተ ጉባኤው ተሟልቷል። ውሳኔዎችን ሲያስተላልፍ ተስተውሏል። የቁጫ ህዝቦች ዲሞክራሲ ፓርቲ ቁዴፓ የህዝብ እንደራሴዎች ምክር ቤት አባል ገነነ ገደቡ በህገ መንግስቱ መሰረት ካሉ መቀመጫዎች መካከል ግማሽ ያህሉ ሲገኙ ነው ውሳኔ የሚተላለፈው ይላሉ። ነገር ግን አሁን በምክር ቤት ውስጥ የተባለውን ያክል ቁጥር እንደሌለም ያነሳሉ። ለዚህም እንደ ምክንያት የሚነሳው ሀገሪቱ ላይ ባለው የሰላም ሁኔታ ምክንያት ስድስተኛው ሀገራዊ ምርጫ ያልተካሄደባቸው አካባቢዎች በመኖራቸውም ነው ይላሉ። የምክር ቤት አባሉ ይህ ቁጥር ምክር ቤቱ ከተጣለበት ኃላፊነት ከሚተላለፈው ለፉ ሀገራዊ ውሳኔዎችና ሀገሪቷ ካላት ህዝብ ቁጥር አንጻር ሁሉ ማባላት ቢገኙ የተሻለ ነው ይላሉ። እናም በገ መንግስቱም የተቀመጠ ነገር ነው። በየትኛውም ደግሞ ተስማምተው ያስቀመጡት መጠን መሆኑ ነው። መሆን ያለበት ግን ከዛ ባሻገር ነው። ከተጣለበት ኃላፊነት አንጻር ስናይ 56-1 አጀንዳ የተቀረጸውና አጀንዳ ለማራመድ ለውሳኔ እንዲደርስ ለማድረግ የሚወሰድ እንጂ ከተጣለበት ኃላፊነት አንጻር ሲታይ ግን ሁሉም ቢገኝ የተሻለ ነው የሚሆነው። ዜጎች የራሳቸውን ተወካይ ባልመረጡበት ሁኔታ ያሉ ክፍተቶችና ችግሮችን ይፈታል የሚል እምነት እንደሌላቸው የሚናገሩት የምክር ቤት አባሉ የራሳቸውን ተወካይ ያልመረጡ የማህበረሰብ ክፍሎች ከፍትሃዊነት አንጻር ህገ መንግስታዊ መብቶቻቸውን ተነፍጓልን ባይ ናቸው። ዜጎቹ የራሳቸውን ወክሎቻቸውን በነጻነት ባላስቀመጡበት የነሱን ክፍተት ይሞላል የሚል እምነት የለኝም። ነገር ግን የተመረጡ አሁን በህዝብ ተወካዮች ምክር ቤት ያሉ የተወካዮች ምክር ቤት አባላት የተመረጡበትን አካባቢ ብቻ አይደለም የሚወክሉት፣ መላ ሀገሪቱን ነው የሚወክሉት። መላ ሀገሪቱን ሲወክሉ 120 ሚሊዮን ህዝብ ይወክላሉ። ያ የሆነው የሐላፊነት ተጣለው በሆነ ነገር ሳይሆን በህገ መንግስቱ የተቀመጠ ነው። የኢትዮጵያ ህዝቦች ተወካዮች ተደርጎ ነው የሚወሰዱትና ከዛ አኳያ ሽፋኑ አለ። ነገር ግን ወደ የተመረጡበት አካባቢ በመነሄድበት ጊዜ ጉድለት ያሳያል። ከፍታውነት ማንጻር ህጋዊ የሆነ ህገ መንግስታዊ የሆነ መብቶቻቸው በተሟላ መልኩ አልተከበረም ብለው መውሰድ ይቻላል።
ስለዚህ ግብተቱ አለ በእንደራሲዎች ምክር ቤት የራሳቸውን ተወካይ ያላስቀመጡ የማህበረሰብ ክፍሎች በሀገር ደረጃ የሚተላለፉ ውሳኔዎች ውስጥ የማይሳተፉበት ሁኔታ እንደሚፈጠርና ከዚህም ባለፈ በሀገሪቱ ኢኮኖሚያዊ ፖለቲካዊና ማህበራዊ ጉዳዮች ላይ ስለማይሳተፉ ማህበረሰቡ ላይ ከፍተኛ ጉድለት እንደሚያሳይ የምክር ቤት አባሉ ይናገራሉ በሙሉ ድምጽ የሚወክሏቸው በሀገር ደረጃ እነሱንም ወክሎ የሚተላለፉ ውሳኔዎችን በሚመለከት ያ ህዝብ የፖለቲካዊ ሌልና ሌልናንም የሚያጣበት ከኢኮኖሚ አንጻርም ከማህበራዊ እንቅስቃሴ አንጻርም በተለይም በአገር ደረጃ በሚወሰኑ ውሳኔዎች ትክክለኛ ቀጥተኛ የሆነ የህዝቡ ተወካይ ጉድለት ስለሚያሳይ ከነዚህ ያቋያ ክፍተት ይኖራል ብዬ ወስዳለሁ ለምሳሌ አንድ የህዝብ ተወካዮች ምክር ቤት አባል ሐላፊነቶች አሉበት የሚወጣቸው ስራዎች አሉ። ህግን ያመነጫል እንደገና ያንን ህግ የተለያዩ አካላት ያመነጩትንም ህጎች ያጸርቃል። ያ ህግ በመጸርቅበት ጊዜ ምንም እንኳን የመላ ሀገሪቱ ህግ ተደርጎ የሚወጣ ቢሆንም የተለየ ፍላጎት ኖሯቸው ሐሳባቸውን መግለጽ የሚችሉ ከዛ ካልተመረጠባቸው አካባቢዎች ሊወከሉ ይችላሉ ነበሩ ዜጎች ባለመወከላቸው ያ ክብተት ያሳድራል ብዬ ወስዳለሁ ተወካዮቻቸውን ባለወከሉ የማህበረሰብ ክፍሎች የሚፈጠሩ ክፍተቶችን ለማሟላት ብሎም የሚወሰኑ ሀገራዊ ውሳኔዎች ላይ ለማሳተፍ ታች ወርዶ የህብረተሰቡን ችግር ለመፍታት ያስችል ዘንድ በተለያዩ ሁኔታዎች ምርጫ ያልተካሄደባቸው የሀገሪቱ ክፍሎች ምርጫ በማካሄድ ተወካዮቻቸውን በማስመረጥ በውሳኔዎች ላይ እንዲሳተፉ ማድረግ ይገባል ሲሉ ምክር ሐሳባቸውን ማጋርተዋል በገ መንግስቱ በተቀመጠው መሰረት ሰላማዊ ዲሞክራሲያዊ ፍትሃዊ ህጋዊ የሆነ ምርጫ መካሄድ አለበት ዜጎች ነጻነታቸውን የሚገልጹበት ዲሞክራሲያዊና ሰብአዊ መብቶቻቸውን ማስከበር የሚችሉት በቀጥታ ተሳትፎ በሚመርጧቸው ወኪሎቻቸው በኩል ስለሆነ ያንንም የሀገራችን ህገ መንግስት የሚደነግገው ነገር ስለሆነ ከዚህ አኳያ የራሳቸው ትክክለኛ ተወካዮችን በሚያገኙበት ሁኔታ ስራዎች ተሰርተው ህዝቡ ነጻነቱን ባረጋገጠበት መንገድ ወክሎቹን ስመርጥ ነው ለሟላ ክፍተቱ በተገቢው ሊደፈን የሚችለው ሌላኛው አሻም ያነጋገረቻቸው የህግ ባለሙያ ካፒታል ክብሬ ምክር ቤት ላይ የሚታየው የምላተ ጉባኤ ቁጥር በሀገሪቱ ያሉትን ሁሉንም ብሔር ብሔረሰቦችና ህዝቦች ያቀፈ ከሆነ ምክር ቤቱ ውሳኔዎችን ማስተላለፍ እንደሚችል በህገ መንግስቱ ላይ መቀመጡን ይናገራሉ ሙሉ የሀገሪቱን ክፍል ማዳረስ እስከቻለ ድረስ የቁጥሩ መጠንና ማነስ ብዙ ዋንኛው ጉዳይ ነው በየዓለምንም እርግጥ ነው እኛ ከሌሎች ሀገራት የሚለየን ብዙ አይነት ህዝብ ያለበት የህብረ ብሔራዊ ህብረተሰብ ያለበት ሀገር ነው ስለዚህ የሚፈጠሩት ምክር ቤቶች እነዚህን ሁሉ ኢንተረስቶች የተለያዩ ፍላጎቶችን የተለያዩ ማንነቶችን በሚቀበል በልኩ መቋቋም መቻል አለበት ስለዚህ ቁም ነገሩ የቁጥሩ መብዛት ወይ የቁጥሩ ማነስ ሳይሆን የምክር ቤቱ አፈጣጠር የሁሉንም አካታች በሆነ መልኩ የሁሉንም ጥቅም ማስተናገድ የሚችል ሁሉም ደግሞ የሚወከልበት ምክር ቤት ማቋቋም ተችሏል የሚለው ነው ስለዚህ ከዚህ አንጻር መታየት ያለበት ይመስለኛል የህግ ባለሙያው በምክር ቤት እንደራሴዎቻቸውን ያልወከሉ የማህበረሰብ ክፍሎች በህገ መንግስቱ የተቀመጠውን የመወከል መብት የሚገድብና በሀገራዊ ጉዳዮች ላይ ንቁ ተሳትፎ ማድረግን የሚገድብ ነው ይላሉ በዚህም ዜጎች የመንግስት አካላትን የመጠየቅና ተጠያቂነትን ለማስፈን መብቶቻቸውን ያጣሉ ብለዋል በሀገሪቱ ምርጫ ያልተካሄደባቸው አካባቢዎች ይያሉ ወሳኝ የሆኑ ሀገራዊ ውሳኔዎች እየተካሄዱ ነው ይህ የዜጎችን መብት የሚነፍግነው ሲሉ ሚተቻሉ ግን አሁን እኛ ሀገር የተፈጠረው ደግሞ ከዛም ያለፈ ነው እና በወቅቱ ተመርጠው የነበሩ ጊዜዎች የምክር ቤቱ ጊዜ ካለቀም በኋላ በአንዳንድ አካባቢዎች ምርጫ አልተደረገም እስካሁንም የተወሰነ የሀገሪቱ የማህበረሰብ ክፍል ያለ ተወካይ የእሱ ተወካዮች በሌሉበት ሀገራዊ ፋይዳ ያላቸው ነገሮች ላይ ውሳኔ እየተላለፈ ነው ያለው ስለዚህ ይሄ ተቀባይነት ያለው ነገር ሊሆን ይገባል ብዬ አላምንም ባለሙያው የተወካዮች ምክር ቤት በሀገሪቱ ለሚፈጠሩ ፖለቲካዊና ማህበራዊ ችግሮች መፍትሄ የሚሰጥበት ውይይት የሚደረግበት እንደመሆኑ መጠን ምርጫ ያልተካሄደባቸው ቦታዎች በአስቸኳይ ምርጫ በማካሄድ ዜጎች እንደራሴዎቻቸውን እንዲወክሉ ማድረግ ይገባል የሚል ምክር ሐሳባቸውንም አካፍለዋል ምርጫን ማድረጉ በአፋጣኝ ምርጫ ሊደረግ ይገባል የምርጫ መደረጉ ዋና ተጠቃሚ የሚሆነው ህዝቡ ነው ፍላጎቱን የሚያንጸባርቅበት የራሱ ሀገር አቀፍ መድረክ ያገኛል
ከዚህ በተጨማሪ ግን ፖለቲካ ኃይሎችም የተለያዩ ችግሮቻቸውን በህግ ፍሬምወርክ ውስጥ እንዲፈቱ አንድ ሚንስ ነው የሚሆነው አንድ ምክንያት ፕላትፎርም ነው የሚሆነው ስለሆነም ሌሎች ነገሮች እንደተጠበቁ ሆነው የምርጫን ጉዳይ ግን ለነገ ብሎ ማሳደር ልክ ነው ብዬ አላምንም በአፋጣኝም መፍትሄ የሚያስፈልገው ጉዳይ ነው ብዬ አስባለሁ። የትግራይ ክልል በህዝብ እንደራሴዎች ምክር ቤትም ሆነ በፌዴሬሽን ምክር ቤት ሙሉ በሙሉ ተወካይ ያሉትም በአገሪቱ ባለው የሰላምና ጸጥታ ሁኔታ ምክንያት ደግሞ በኦሮሚያና ቤንሻንጉል ጉምዝ ክልሎች ምርጫ ያልተካሄደባቸው ስፍራዎች መኖራቸውን የምርጫ ቦርድ መረጃ አመላክቷል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከማማከር የዘለለ የማደራደር ስራ እንደማይሰራ ተገለጸ። የምክክር ኮሚሽኑ ያለማንም ጣልቃ ገብነት በነጻና ገለልተኛ አካሄድ በመከተል የማማከር ተግባር እንጂ የማደራደር ስራ እንደማይሰራ ኮሚሽነር ብሌን ገብረመድህን ተናገሩ። ኮሚሽነሯ የምክክር ኮሚሽኑ በተሳሳተ ግንዛቤ መረዳት እንደማይገባ ጠቅሰው መንግስትን ጀምሮ ጥያቄ ያለባቸው አካላት አቀራርቦ ከማማከር ያለፈ ተግባር እንደሌለው ግልጽ አድርገዋል። መሰረተ ነቃ ምንም እንኳን የኢትዮጵያ ሀገራዊ ምክክር ኮሚሽን በህዝብ እንደራሴዎች አዋጅ ጸድቆለት ኮሚሽነሮች ተሹመውለት ቢሊየን ገንዘብ ተመድቦለት ከተቋቋመ 2 አመታትን ሊደፍን ጥቂት ወራት ቢቀሩትም ተሳታፊ የማህበረሰብ ክፍሎችን ከመለየት የማማከር አጀንዳዎችን ከመለየት የዘለለ ስራ እንዳልሰራ በኮሚሽኑ በኩል የሚወጡ መረጃዎች ማይናቸው። የምክክር ኮሚሽኑን እንዲቋቋም የፈቀደለት አዋጁ ከ3 አመት በላይ የቆይታ ጊዜ ባይሰጠውም ሀገራዊ ምክክር ኮሚሽኑ የሀገሪቷን ችግር አማካክሬ ፈተዋለሁ በሚል ስራ ላይ መሆኑን ደጋግሞ ሲናገር ተደምጧል። ላለፉት 6 ወራት በአማራ ክልል እየተካሄደ ያለውን ጦርነት ተከትሎ ኮሚሽኑ የፋኖ ታጣቂዎችንና መንግስትን አቀራርቤ ላነጋገር ላደራደር ማለቱን ተከትሎ አሻሚ የኮሚሽኑ የማደራደር ጥሪ ከምን ደረሰ ስትል ጠይቃለች። ለዚህ ጥያቄ ምላሽና ማብራሪያን የሰጡት ኮሚሽነር ብሌን ገብረመድህን የኢትዮጵያ ሀገራዊ ምክክር ኮሚሽን የማማከር እንጂ የማደራደር ተልእኮ እንደሌለው ግልጽ አድርገዋል። ኮሚሽነሩ አጨምረውም የኢትዮጵያ ሀገራዊ ምክክር ኮሚሽን የሚሰራው ሁሉንም ሀገሪቱን ህዝቦች ማዕከል በማድረግ ጥያቄ ያለበት አካል ወደ ምክክር ሂደቱ ገብቶ እንዲሳተፍ የማድረግ ስለመሆኑም ገልጸዋል። አይ ቲንክ ያረዳል ችግር ይመስለኛል። የሀገራዊ ምክክር ኮሚሽን ምንሰራው ምንድነው ሁሉም አካላት መንግስትንም የታጠቁ አካላትንም ወደ ምክክሩ ገብተው በምክክሩ ጉባኤ እንዲሳተፉ ማድረግ ነው። ያንን እየሰራን ነው የምንገኘው። ውጤታማ ስለሆን ውጤቱን የምታዩት ይሆናል። ሂደቱ በራሱ ፕሮሰስ ማድረግን ጊዜ ነው የተለያዩ አካላት እገዛን የሚፈልግ ሁኔታ ነው እንጂ ቀጥታም ያደራድር ተቋም አርጋችሁ አትሰዱት። ኮሚሽነር ብሌን ገብረመድህን እንደሚሉት በኢትዮጵያ የመጨረሻ የፖለቲካ ትግል የሚያደርጉ አካላትን ማለትም የጠብ መንጃ ትግል የሚያደርጉ የታጠቁ ኃይሎችን የምክክሩ አካል ለማድረግ በመስራት ላይ ናቸው። ታጣቂ ኃይሎቹ ከጥጥቅ ትግልም ባለፈ የምክክር መፍትሄ መኖሩን እንዲያውቁ የማድረግ ስራ ላይ መሆናቸውንም አክለው አብራርተዋል። በዋነኝነት ያረግን ያለነው ነገር ምንድነው? ምክክሩን እንደ አማራጭ ማስቀመጥ ነው። የሚሰራ ተአማኒ የሆነ ኦፕሽን አድርጎ ማስቀመጥ፣ ተደራሽ ማድረግ። ከዛ ውጪ ያሉት ያው በባክግራውንድ የሚሰሩ ስራዎች ይኖራሉ። የዚህ ሀገር ሽማግሌዎች ያግዙናል፣ የሃይማኖት ተቋማት የተለያዩ አካላት ያግዙናል። ግን ዋናው የኮሚሽኑ ማንዴት ምንድነው? ምክክሩን ክሬዲብል ቾይስ ተአማኒ የሆነ መፍትሄ የሚሰጥ ግጭት ውስጥ ያሉ አካላትም በዚህም እኮ አማራጭ አለን ብለው የሚያስቡት አይነት ሂደት ማድረግ በራሱ ትልቅ ስራ ነውና እሱንም እየሰራ ነው የምንገኘው። ሌሎችንም ስራዎች እየሰራ ነው የምንገኘው። በተመሳሳይ መንገድ የኢትዮጵያ ሀገራዊ ምክክር ኮሚሽን የኢትዮጵያን ችግር ለመፍታት በቂ መሆኑን የሚናገሩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ዳይሬክተር የሆኑት አህመድ ሁሴን ናቸው። ምክትል ዳይሬክተሩ የሌሎች ሀገራትን ተሞክሮ ጠቅሰው የኢትዮጵያ ሀገራዊ ምክክር ኮሚሽን መመስረቱ ለኢትዮጵያ ትልቅ እድል ነው ይላሉ። በኢትዮጵያ ሲንከባለሉ የመጡ ችግሮች መኖራቸውን መጠቆም ሰጠው ሁሉም ችግሮች የሚፈቱት በሰላማዊ መንገድ በምክክር ስለመሆኑም ተሞክሯቸውን ጠቅሰው አብራርተዋል። መደገፍ ያለበትን በመደገፍ ተግሳጽ የሚያስፈልገውን በመገሰጽ ወደ ድርድር ማዕቀፍ እንዲካተት እየሰሩ ስለመሆናቸውም ገልጸውልናል። በታሪክም እንደምናውቀው ሌላ ሀገራትም ላይ ተከስተው እንደሚያውቀው ሲበላሉ ነበር፣ ሲጨፋጨፉ ነበር፣ ሲተራረዱ ነበር። አገር ተጋላጭ ሆና ማህበረሰቡ ተጋላጭ ሆኖ አይተነዋል። ነገር ግን በምክክር ምንግግር በድርድር የማይፈታ ነገር የለም። በዚህ ሙሉ እምነት አለኝ። እንደ ሴክተር ምናምነው ይሄን ነው። ስለዚህ የመጣ እድል ነው ለህዝባችን ለሀገራችን የመጣ እድል ነው ይሄ።
በጣም ብዙ ሲሽከረከሩ ሲንከባለሉ የነበሩ ችግሮች አሉ አመለካከቶች አሉ እነዛ ችግሮች የሚፈቱት አንድና አንድ በመነጋገር ብቻና ብቻ ነው ስለዚህ ይሄ እምነት አለን ይሄ እምነት ስላለንም ነው እየሰራን ያለ ነው ስለዚህ ለማህበረሰቡም ለፖለቲከኞችም ለምሁራኑም ለሌሎችም ስቴክሆልደርስ ባለድርሻ አካላት በሙሉ ይሄን ነው የምንወተውተው ይሄን ነው የምናስረዳው ስለዚህ መደገፍ ያለበት የተደገፈ መገሰጽ ያለበት የተገሰጸ ወደዚህ የምክክር አጀንዳ ወደዚህ ማቀፍ እንዲመጣ ለማድረግ የበኩላችንን እንሰራለን አንዳንድ አግራይ ጉዳዮች ከመንግስት አቅም ላቅ የሚሉበት ሁኔታ እንዳለ ገልጸው የሚያብራሩት በኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ዳይሬክተሩ ጉዳዮቹን ለመንግስትና ለአንድ ተቋም ባለቤት ማድረግ አይቻልም ብለዋል። የጉዳዮቹ ባለቤት ህዝብ መሆኑን አስቀድመው አግራይ ጉዳዮቹን በመንግስት የተናጠል ውሳኔ ላለማስወሰን የኢትዮጵያን አግራይ ምክክር ኮሚሽን ማቋቋም ግድ እንደነበርም እንደሚከተለው ያስታውሳሉ። አግራይ ጉዳይ ሲሆን ነገሩ ከመንግስት ይልቃል የመንግስት ብቻ አይሆንም ወይም ደግሞ አንድ ተቋም አይሆንም የህዝብ ነው የሚሆነው ስለዚህ የህዝብ ነው ስንል በመንግስት የተናጠሉ ሳኔ የማይከወኑ ከመሆናቸው ጋር አብዛኛው ጉዳይ ወይም ደግሞ ሙሉ በሙሉ ጉዳዩ የህዝብ ሆኖ ያንን ግን የሚመራው ሊድ የሚያደርገው አካል ስለሚያስፈልግ ነው የናሽናል ዲያሎግ ኮሚሽን ተብሎ የተፈጠረው። ኢትዮጵያ ካላት ተሞክሮ አንጻር ችግሮቿን የምትፈታው በጦርነት መሆኑን አስተዋውሰው የኢትዮጵያ አግራይ ምክክር ኮሚሽን ሁሉም ሀገራዊ ብለውም ቀጠናዊ ችግሮች ከጦርነት ውጪ የሚፈቱበት አሰራር መኖሩን የሚያሳይ አዲስ ሀገራዊ ፍልስፍናም ጭምር ነው ባይናቸው። የኢትዮጵያ አግራይ ምክክር ኮሚሽን የኢትዮጵያን ሀገራዊ ችግር በምክክር ሂደት ከመፍታትም የዘለለ የኢትዮጵያን የጦርነት ባህል የመቀየር አቅም ያለው ነው ብለውታል። እናት ፓርቲ መንግስት በጥናት ላይ ያልተመሰረተ ፖለቲካዊ አካሄድ በአዲስ አበባ ሲቪል ሰራተኞች ላይ ተግባራዊ እያደረገ ነው ሲል ወነጀለ። እናት ፓርቲ በአዲስ አበባ ከተማ ለመንግስት ሰራተኞች እየተሰጠ የሚገኘው ያለው ፈተና እንዲሁም ፈተናውን ተከትሎ እየተደረገ የሚገኝ ነው ያለውን የሰራተኞች ምደባ በአስቸኳይ ሊቆም ይገባል ሲል ዛሬ ለአሻም በላከላት መግለጫ ጠይቋል። የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ በበኩሉ የተሻለ አገልግሎት ለመስጠት ለውጦች ተግባራዊ እያደረገ መሆኑን አስታውቋል። ህሊና ተክሌ። አዲስ የመዋቅር ማሻሻያ ጥናት ያደረጉ ተቋማት በሚል ሽፋን የአዲስ አበባ ከተማ አስተዳደር የመንግስት ሰራተኞችን ፈተና ፈትኜ ምደባ አደርጋለሁኝ እያለ የሚገኝበት ሁኔታ ሲቪል ሰርቪሱን ይበልጥ ውጤታማ ለማድረግ ተፈልጎ ሳይሆን በፖለቲካ ውሳኔ የመጣ መሆኑ ፈጽሞ ተቀባይነት የለውም ሲል እናት ፓርቲ ለአሻም በላከላት መግለጫ አብራርቷል። ፓርቲው በአዲስ አበባ ለሚገኙ የመንግስት ሰራተኞች ይሰጣል የተባለውን ምዘና ተከትሎ ያወጣውን መግለጫ በተመለከተ የፓርቲው የህዝብ ግንኙነት ኃላፊ ዳዊት ብርሃኑ ፖለቲካዊ እንጂ በጥናት ላይ የተመሰረተ አይደለም እንዲሁም ይሄን ፈተና ለመፈተን ጊዜው አሁን አይደለም ሲሉ ይሟገታሉ። እንዲህ ያለውን ፈተና ለመንግስት ሰራተኛው መስጠቱ ግቡ ምንድነው የሚል መሰረታዊ ጥያቄ ማንሳት ያስፈልጋል። ምክንያቱም አንደኛ ባለፉት 50 አመታት የመጣንባቸው መንገዶች በሰውታዊ ትርክት በተለይ ያማራውን ወገን የሚያጠለሽ ጥላት የሚያደርግ አሰራር ውስጥ ለብዙ ጊዜ የመጣን ነው። ሳቦታጆች ይኖራሉ ብለን እንጠብቃለንም እንጠረጥራለን። ስለዚህ አንደኛ ወቅቱ በራሱ ፈተናው የመጣበት ወቅት በራሱ ብዙ ፖለቲካዊ ነገሮችን እንደንዳሰስ የሚያስገድድ መሆኑ ነው። መግለጫው ሲቀጥልም ከዚህ በፊት ፈተና ተሰጥቶባቸው በሚሏቸውና በስም ሊጠቅሷቸው ባልፈለጓቸው ተቋማት ውስጥ ተሞሉ ባሏቸው መጠይቆች ሰራተኞች ብሔራቸውን እንዲገልጹ መገደዳቸውን ጠቁሟል። ይህንን ጉዳይ በተመለከተ የፓርቲው የህዝብ ግንኙነት ኃላፊ ጉዳዩ የብቃት አይደለም ሲሉ ያጠናክራሉ። ከዚህ ቀደም በተሰጥቶባቸው መስሪያ ቤቶች ስም መጥቀስ ለማያስፈልግ ነው። ተቀንሰዋል የተባሉ ሰራተኞች ኤትኒካሊ እነማን እንደሆኑ ይታወቃል። እግረ መንገድ አሁንም በየመንግስት መስሪያ ቤቱ የሚዞረው አንድ ፎርም አግኝተናል እኛ እጃችን ላይ አለ። ብሔር እንዲጠቅሱ የሚያስገድድ ፎርም። ጉዳዩ የብቃት ከሆነ ጉዳዩ የብቃት ከሆነ ጉዳዩ የአቅም ከሆነ
የመንግስት ሰራተኞች ብሔር እንዲሞሉ የሚገደዱበት ምክንያት ምንድን ነው? እናት ፓርቲ በዚህ ጉዳይ ላይ ይህን ይበል እንጂ የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ታህሳስ 12 ቀን 2016 ዓ.ም ከ14,000 በላይ የከተማ አስተዳደሩ ሰራተኞችን የሰራተኛ ድልድልን በተመለከተ ለመጀመሪያ ዙር የሚፈትነውን ፈተና አስመልክቶ ባወጣው መረጃ አንድ የመንግስት መስሪያ ቤት ውስጥ ከሚኖሩ ዳይሬክተሮች እና የቡድን መሪዎች መካከል ተመሳሳይ የብሔር ማንነት ያላቸው አመራሮች ብዛት ከ40 በመቶ እንዳይበልጥ ለማድረግ ማቀዱ ተሰምቷል። አሻም እናት ፓርቲ ባወጣው መግለጫ ማን ተጎጂ ማንስ ተጠቃሚ ሊሆን ነው? በመግለጫው መንግስት እያደረገ የሚገኘው የፈተና ሩጫ የማይፈልጋቸውን ሰራተኞች ለማስወገድ፣ በአንጻሩ ደግሞ የሚፈልጋቸውን ለመተካት ሆን ተብሎ የተቀናበረ ስልት ነው ስትሉ ብላ ላነሳችሁ ጥያቄ ተከታዩ ምላሽ ሰጥተዋታል። ለስርዓቱ የሚመቹ ለስርዓቱ የሚታዘዙ ከሙያዊ ስራ ይልቅ ካቢኔያዊ ስራ ለካቢኔያዊ ስራ ምቹ የሆኑ ግለሰብ በዛ አንጻር የሚመቻቸውን ሰዎች በፖለቲካዊ ውሳኔ መንግስት ለማምጣት ሙከራ ያደረገ ነው። በአንጻሩ ደግሞ የሚጠይቁ የሚሞግቱ አቋም ያላቸውን ሰራተኞች ለማስወገድ የተደረገ ጥረት ሊሆን ይችላል ብለን እንገምታለን። የፓርቲው የህዝብ ግንኙነት ኃላፊ ማክለው ሰራተኛውን ለመጉዳት እየተደረገ ነው ሲሉ ወንጀላቸውን ቀጥለዋል። ባለፉት በኢህአዴግ ዘመን 27 አመታት እና ቅርቦ ስንል ደግሞ ባለፉት 5 አመታት ታርጌትድ ሆኖ በየመስሪያ ቤቱ ሲገለል፣ በየኤሪያው ላይ ሲገደል፣ ሲሳደድና ንብረቱን ሲቀማ የነበረ ማህበረሰብ ደግሞ በትልቁ ጎልቶ የሚታይ ማህበረሰብ አለ። የአዲስ አበባ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊው ጣሰው ገብሬ ከቢቢሲ አማርኛ ጋር ባደረጉት ቆይታ ከ40 በመቶ መብለጥ የለበትም በሚል የተቀመጠው አሰራር የሚተገበረው የቡድን መሪዎች እንዲሁም ዳይሬክተሮች ድልድል ላይ ብቻ መሆኑን ጠቅሰው የብሔር ስብጥር ድልድል ወደ ሰራተኛው የወረደ ነገር የለም ብለዋል። በመጨረሻም የእናት ፓርቲ የህዝብ ግንኙነት ኃላፊው በምዘናው ላይ ተግባራዊ ቢደረግ የሚለውን ምክረ ሀሳብ ለአሻም አጋርቷታል። የትምህርት ጥራት አይምጣ፣ ሰዎች በብቃታቸውና አቅማቸው ልክ በስራ ገበታ ላይ ተወዳድረው አይግቡ። የተዘረከረከ ቀደም ሲል ተዘረክሯል ተብሎ የሚታሰቡ የተቋማት አሰራሮች አይስተካከሉ የሚል አቋም የለን። መስተካከል አለበት፣ ግን የሚስተካከልበት መንገድ ጄኒዮን የሆነ ስርዓታዊ አካሄድ ሊኖረው ይገባል የሚል አቋም ነው ያለን። ለምሳሌ ፈተና ፈትናለሁ ካለ በኋላ መንግስት በሚፈትንበት ወቅት ላይ መልሶች የሚሸጡ ግለሰቦች በየትምህርት ቤቱ በዚህ ያህል ብር እስከሰጠኝ ይህንን ያህል የነዚህን ጉዳይ መልስ እኔ እሰጥሃለሁ፣ በተጓዳኝ ደግሞ መልሱ ግድግዳ ላይ ተለጥፎ የሚገኝበት ሁኔታ ትክክል አይደለም ነው። ትክክል ግቡ ምንድን ነው? በአዲስ አበባ ከተማ መስተዳደር በአጠቃላይ 163,000 ገደማ ሰራተኞች በስሩ ያሉ መሆናቸውን የአስተዳደሩ የሰው ሀብት መረጃዎች ያመላክታሉ። ታዲያ ይሄ ይተገበራል የተባለው ለውጥ ውስጡን ከተካተቱ ጉዳዮች መካከል የከተማዋን የመንግስት ሰራተኞች በአዲስ መልኩ መደልደል የሚለው ይገኝበታል። የጉራጌ ወጣቶች በአካባቢያቸው ጉዳይ ባይተዋሪ ማድረግ አካሄድ መጥፎ ጠባሳ ጥሎ የሚያልፍ በመሆኑ በአስቸኳይ ሊቆም ይገባል ሲል ጎጉት ፓርቲ አሳሰበ። ፓርቲው ዛሬ ባወጣውና ለአሻም በላከላት መግለጫ በዞኑ እየደረሰ ያለው የመብቶች ጥሰቶች አሳሳቢ ደረጃ ላይ ይገኛል ሲልም ወቅሷል። በእስር ላይ የሚገኙ ዜጎችም ያለ ፍትህ እየተጉላሉ ይገኛሉ ብሏል። አዲስ እንግዳ ሰው ጎጎት ለጉራጌ አንድነትና ፍትህ ፓርቲ ታህሳስ 10 2016 ዓመተ ምህረት ባወጣው መግለጫ በጉራጌ ዞኖች እየደረሰ ያለው የመብት ጥሰት አሳሳቢ ደረጃ ላይ ይገኛል ሲል አስታውቋል። ፓርቲው በመግለጫው በምስራቅ ጉራጌ ዞን በምስራቅ መስቃን ወረዳ እንዲሁም በወልቂጤ ከተማ የታሰሩ በርካታ ሰዎች መኖራቸውን እስካሁን ችሎት የመቅረብ መብታቸው መጣሱን አካቷል። በጉዳዩ ላይ ለአሻም ማብራሪያ የሰጡት የጎጎት ፓርቲ የህግ መምሪያ ኃላፊ የማዕከላዊ ኮሚቴ አባል የሆኑት ቶፊቅ በድሩ ሲጀመር የዞኑ ለሁለት መከፈል ህገ መንግስቱን የጣሰ ከመሆኑ ባሻገር ዞኑ እያቀረበ ያለውን የክልልነት ጥያቄ ትደግፋላችሁ በሚል በደል እየተፈጸመ ነው ብሏል። ማዕከላዊ የሚባለው ክልል መንግስት ሁለቱን ጉራጌ ዞኖች በአግባቡ ማስተዳደር አቅቶት የአካባቢው የስጋት ቀጠና ሆኗል። ሰው በአግባቡ ወጥቶ መግባት የማይችልበት ሁኔታ ተፈጥሯል። በተለይም ወልቂጤ አካባቢ ወጣቶች ያለ አግባብ በተለይም የጉራጌ ክልልነት ተደግፋላችሁ የሚባሉ ወጣቶች
በግፍ በየመኖሪያ ቤታቸው እየታደነው እየታሰሩ ነው ያለው። ቶፊክ በድሮ አክላውን በህገ መንግስቱ ክልል የሚመሰረትበት ህግ ተቀምጦ ያለ ነገር ግን አዲስ የተዋቀረው የምዕራብ ኢትዮጵያ ህዝቦች ክልል ህገ መንግስቱ የማያውቀው አልፎም የጉራጌ ህዝብን ለመጉዳት የተቋቋመ ነው ሲሉ አብራርተዋል። ፌደራሉ ህገ መንግስት እውቅና ውጪ በጉራጌ ህዝብ ላይ ያለ አግባብ የተጫነው ማለት ነው። ይህም ብቻም አይደለም፣ ያለ ህዝበ ውሳኔ ከጉራጌ ዞን ብዙ ወረዳዎች ተለይተው ራሳቸውን እንዲችሉ ልዩ ወረዳ እንዲሆኑ፣ በተጨማሪም ጉራጌ ዞን በኢትዮጵያ ህገ መንግስትም በኢትዮጵያ ባለው አሁን ዳበራዊ አስተዳደር ሁለት ዞን አንድ ህዝብ ሁለት ዞን ሆነ አያውቅም። ጉራጌ ግን በተለየ ሁኔታ አንድነቱን ለማሳጣትና የህዝቡን ጥንካሬ ጉደሉ ለማድረግ በሚል ጉራጌ ለሁለት ዞን ተከፍሎ በዚሁ በህገወጡ በማዕከላዊ ኢትዮጵያ ክልል እንዲዋቀር ተደርጓል ማለት ነው። በዞኑ የተረጋገጠ የሰላም ሁኔታ ለመኖሩን ተከትሎ ለመንቀሳቀስ አዳጋች እንደሆነና መንግስት ጸረ ሰላም ኃይሎችን መቆጣጠር እንዳልቻለም ኃላፊው ገልጸዋል። ጉራጌ ዞን አካባቢ ያሉት ወረዳዎች ላይ ከወልቂጤ ከተማ አልፎ ወደ ወረዳዎቹ መግባትና መውጣት የማይቻልበት ሁኔታ ተፈጥሯል። ጸረ ሰላም ኃይሎች መንግስት መቆጣጠር አቅቶታል። የአካባቢው ተወላጆችን የጉራጌ ብሔር ተወላጆችን ለይተው እየገደሉ ነው ያለው። ፓርቲው በሚያደርገው እንቅስቃሴ በመንግስት አይን ገብቷል ያሉት ኃላፊው በዜጎች ላይ እየደረሰ ካለው ጥቃት ባሻገርም የፓርቲውን ከፍተኛ አመራሮች፣ የስራ አስፈጻሚ ኮሚቴ አባል በሆኑት ላይ የእስርና የብርበራ ሰለባ እየሆኑ እንደሚገኙ ታህሳስ 8 2016 ዓ.ም ተፈጽሟል ያሉትን ድርጊት አብራርተዋል። እሺ፣ የፓርቲያችን አባል የማዕከላዊ ኮሚቴና ስራ አስፈጻሚ አባል የሆነው መስፍን አበራ ይባላል። የወልቂጤ ከተማ ነዋሪ ነው። ያው የጉራጌ ህዝብ በክልል መደራጀት ይደግፋል በሚል ከዚህ በፊትም በሁላችንም ላይ ያው የአካባቢው ተወላጅ ካድሬዎች ትኩረት ያደርጉብናል፣ ህግ ይከበር ስለምንል ማለት ነው። መስፍንም በዚህ አግባብ የጉራጌ ህዝብ ያለ አግባብ ህገ መንግስታዊ መብቱ ተጥሷል ብሎ የሚሟገት ሰው ነው። ስለዚህ ያው ጥርስ ውስጥ የገባ ስለነበረ በህገ ወጥ መንገድ ምንም አይነት ወንጀል ሳይሰራ ታስሯል ማለት ነው። ወልቂጤ አካባቢ በዞኑ በርካታ ወጣቶች ፍርድ ሳያገኙ በተዘጋጁ የማጎሪያ ስፍራዎች ለሌሎች መቀጣጫ ትሆናላችሁ በሚል መታሰራቸውንና ሰዎች በሚታሰሩበት ወቅትም ከፍተኛ ድብደባ እየተፈጸመባቸው እንደሆነም ከታሳሪዎች ማረጋገጥ ችያለሁ ሲልም መግለጫው አክሎ ጠቅሷል። በአካባቢው ብሔረሰብ ተወላጆች በተለያዩ ጊዜያት የሚፈጠሩት አለመግባባትና ግጭቶችም አዲስ የተዋቀረው ክልል መንግስት ማስተዳደር አለመቻሉን ተከትሎ የተፈጠሩ ስለመሆናቸው እንደሆነም የፓርቲው አቋም መሆኑን አንጸባርቀዋል። ፓርቲው ባወጣው መግለጫ አዲስ ክልል ከተመሰረተ ጊዜ ጀምሮ የጉራጌ አካባቢዎች በኢንሴኖ፣ በቆሴ፣ በጢያና በወልቂጤ አካባቢዎች የበርካታ ንጹሐን ዜጎች ህይወት ማለፉን ገልጾ ላለፉት ሁለት ወራት መንግስታዊና ህዝባዊ አገልግሎቶች በስርዓት እየተሰጡ አይደሉምም ብሏል። በዚህም ትምህርት ቤቶች፣ የንግድ ተቋማት፣ የመንግስት አገልግሎት ሰጪ ተቋማት በአብዛኛውን መደበኛ ስራቸውን በአግባቡ መስጠት አልቻሉም ሲል የጉራጌ ወጣቶችን በአካባቢያቸው ጉዳይ ባይተዋር የማድረግ አካሄድ መጥፎ ጠባሳን ጥሎ የሚያልፍ በመሆኑ በአስቸኳይ ሊቆም ይገባል ሲል ጥሪ አቅርቧል። ክቡራን ተመልካቾቻችን የአሻም ዜናዎች እየተከታተላችሁ ስላላችሁ እናመሰግናለን። ዜናዎቻችን ቀጥለዋል። የሱዳን ጦር አዛዥ አብዱል ፈታህ አልቡርሃን ስር የሚገኙ ወታደራዊ መኮንኖች አብዛኞቹ ከስልጣን እንዲወገዱ ይፈልጋሉ ተባለ። የሱዳን ጦር ዋድ ማዳኒን ከተማ በፈጥኖ ደራሽ ድጋፍ ሰጪ ኃይል ከተነጠቀ በኋላ የጦሩ አዛዥ አልቡርሃን ስልጣን እንዲለቁ ከህዝብና ከጀነራሎች ግፊት እየገጠማቸው መሆኑ ተዘግቧል። ሀይረ ገብርኤል ታደሰ።
በጀነራል ሐምዳን ዳጋሎ የሚመረው የፈጥኖ ደራሽ ድጋፍ ሰጪ ኃይል በሱዳን ሁለተኛ ተልቋ ከተማ የሆነችውን ዋድ ማዳኒን ከተቆጣጠሩ በኋላ የሱዳን ጦር ጀነራል አብዱል ፈታህ አልቡርሃንን ከስልጣን እንዲወርዱ ከህዝቡና ከራሳቸው ወታደራዊ መኮንኖች በኩል ግፊት እየገጠማቸው እንደሚገኝ ተዘግቧል። እንደ አልጀዚራ ሀተታ ከሆነ ከወታደራዊ መኮንኖች በተጨማሪ ተራው ዜጋም አልቡርሃንን ከመንበራቸው ገለል እንዲሉ ይሻሉ። የአልቡርሃን የበታች ወታደሮች ጦርነቱን በሚዋጉበት መንገድ ደስተኛ እንዳልሆኑ ለደህንነት ኃይሎች ቅርብ የሆኑ ምንጮች ተናግረዋል። ነገር ግን ይህ ሁኔታ ወደ ስልጣን ሽኩቻ ወይም ክፍተት የሱዳን ጦር መሰባበር ሊያስከትል እንደሚችል ባለሙያዎች ያስጠነቅቃሉ። የፈጥኖ ደራሽ ድጋፍ ሰጪ ኃይሉ ዋድ ማዳኒን ከተቆጣጠረ በኋላ አብዛኞቹ የሱዳን ጦር ደጋፊዎች በማህበራዊ መገናኛ ዘዴዎች ሌሎች ጄኔራሎች አልቡርሃንን እንዲተኳቸው እየጠየቁ ይገኛሉ ተብሏል። ይህንን ሐሳብ የሚያነሱት የፈጥኖ ደራሽ ድጋፍ ሰጪ ኃይሉ ጥቃት ያደርስብናል በሚል ስጋት ያደረባቸው ሰላማዊ ሰዎች እንደሆኑ ነው የተገለጸው። የሱፍ ኢብራሂም የተባለ የከተማዋ ነዋሪ ሁሉም ዜጎች የአልቡርሃንን መወገድ ይፈልጋሉ። ሁሉም ከተሞችና ውራጃዎች ባሬሴ ፍጅ እንዲወድቁ ምክንያት የሆነው እሱ ነው ሲል ተናግሯል። ጦሩ ዋድ ማዳኒን ለቆ ለምን እንደወጣ ሁን አልገባኝም። ከካርቱም የተፈናቀሉ ብዙ ሰዎች የተጠለሉት ዋድ ማዳኒን ነው ሲልም አክሏል። ሱዳናዊ ተንታኝና በማንቸስተር ዩኒቨርሲቲ የዶክትሬት እጩ ሐሚድ ካላፍላህ እንደሚናገሩት አብዛኞቹ የቆዩ ደጋፊዎች ክህደት እንደሚሰማቸው ሆኗል። እኚህ ተንታኝ የራሳቸውን ቤተሰብ እማኝ አድርገው ማብራሪያቸውን ይቀጥላሉ። አባታቸው ዋድ ማዳኒን እሁድ ዕለት ሸሽተው ሄደው ነበር። ነገር ግን ወታደሮች ፈጥኖ ደራሽ ኃይሉን አሸንፈናል ካሉ በኋላ እንዲመለሱ ነግረዋቸዋል። በማግስቱ አሬሴፍ ከተማዋን በወረረ ጊዜ አባት እንደገና መሸሻቸውን ተናግረዋል። ሐሚድ ሲቀጥሉ በዚህ አካባቢ ያሉ ሰዎች የሄሜቲን ጦር አይደግፉም፣ ነገር ግን እንደ ተካዱ ይሰማቸዋል ይላሉ። ዋድ ማዳኒ ባሬሴ ፍጅ ከመውደቁ አንድ ሳምንት በፊት አንድ የቀድሞ የጦር ሰራዊት መኮንን ለአልጀዚራ እንደተናገሩት አብዛኞቹ ጄኔራሎች አልቡርሃንን እንደ ደካማ መሪ አድርገው ይመለከቷቸዋል። አንድ ስማቸው ያልተጠቀሰ የጦር ጄኔራል ለዘገባው በሰጡት አስተያየት ጦርነቱ ያበቃል፣ አልቡርሃንም ከስልጣን ይወገዳሉ ብለዋል። ዋድ ማዳኒ ከተማን ብሔራዊ ጦሩ ከሄሜቲ ጦር ከተነጠቀ በኋላ አልቡርሃን የበለጠ ተጋላጭ ሊሆኑ ይችላሉ ሲሉ ሁለት ስማቸው እንዳይጠቀስ የፈለጉ ሱዳናዊ ጋዜጠኞች ተናግረዋል። ከደህንነት አገልግሎት ጋር የቅርብ ግንኙነት ያለው አንድ ጋዜጠኛ በሰራዊቱ ውስጥ የተወሰነ እንቅስቃሴ ተደርጓል፣ ነገር ግን በትክክል ምን እየተካሄደ እንዳለ ማንም አያውቅም ሲል ለአልጀዚራ ተናግሯል። ሌላው ሱዳናዊ ጋዜጠኛ የጦር ጄኔራሎች ከስልጣናቸው ያላነሱት እሳቸው የሚተካ ማን ነው በሚለው ላይ መስማማት ባለመቻላቸው ነው ብሏል። ልምድ ያለው ጨዋነት ያለውና ያልተበከለ ሰው ያስፈልጋቸዋል፣ ሶስቱን አንድ ማድረግ ከባድ ነው ሲል ጋዜጠኛው ገልጿል። በጦርነቱ ወቅት አልቡርሃን በተወሰነ ስኬት ራሳቸውን የሱዳን ዋና መሪ አድርገው ለመሾም ሞክረዋል። በዚህ ምክንያት እሳቸውን ለማስወገድ የሚደረግ ማንኛውም ሙከራ ሰራዊቱ በአሬሴፍ ላይ ያለውን የፖለቲካ ጥቅም ሊጎዳ እንደሚችል ባለሙያዎች ይናገራሉ። አብዛኞቹ የአረብና የምዕራባውያን መንግስታት አሁንም እንደ መደበኛ ያልሆነ ሚሊሻ አድርገው ይመለከቱታል። አለን ቦስዌል የዓለም አቀፉ ቀውስ አጥኚ ቡድን የአፍሪካ ቀንድ ዳይሬክተር ጄኔራሎች በሰራዊቱ ውስጥ መከፋፈልን ማስቀረት ቢችሉም የትኛውም የአመራር ለውጥ የሰራዊቱን የውጭ ግንኙነት በጣም አስቸጋሪ በሆነ ጊዜ ሊያናውጥ ወይም ተስፋ መቁረጥ ተግባር ሊመስል ይችላል ሲል ምልከታቸውን አጋርተዋል። ክቡራን ተመልካቾቻችን የአሻምን ዜናዎች እየተከታተላችሁ ስላላችሁ በድጋሜ እናመሰግናለን። አሁን የቢዝነስና ምጣኔ ሀብት ዘገባችን የሚያልፍበት ሰዓት ላይ ደርሰናል። ወደዛው እናልፋለን። የስራና ክህሎት ሚኒስቴር በየዓመቱ በውጭ ሆነው አገልግሎት ለሚሰጡ ወይም አውትሶርሲንግ የስራ ዘርፍ 3 ሚሊዮን ዜጎችን ለማሰልጠን ወጥኛለሁ አለ። በኢትዮጵያ በጅምር ላይ በሚገኘው ቢዝነስ ፕሮሰስ አውትሶርሲንግ ላይ የእውቀትና ክህሎት ክፍተት በመኖሩ ዘርፉ በሀገር ውስጥ ያልተለመደና አዲስ በመሆኑ ይህንኑ ጉለት ለመሙላት የስራና ክህሎት ሚኒስቴር 3 ሚሊዮን ዜጎችን በየዓመቱ ለማሰልጠን ማቀዱን አስታውቋል። ቴድሮስ ፍቅሩ። ዜጎች በሀገር ውስጥ ሆነ በውጪ በበይነ መረብ እንዲሰሩ የሚያስችል የህግ ማዕቀፍ የወጣ ሲሆን ይህ ግን እምብዛም እንዳልተሰራበትና ተጨማሪ የፖሊሲና የህግ ማዕቀፍ ለማድረግ እየተሰራ መሆኑን የስራና ክህሎት ሚኒስቴር ይፋ አድርጓል። በኢትዮጵያ አዲስ የሆነ በዓለም ግን የተለመደ የዲጂታልና ኢንዱስትሪ ስራ ፈጠራን ማዕከል ያደረገ በቢዝነስ ፕሮሰስ አውትሶርሲንግ ላይ ዛሬ ውይይት ተካሂዷል። ይህ ዜጎች በውጭ ሀገር ከሚገኙ ኩባንያዎች ጋር እንዲሰሩ የሚያስችል ህጋዊ ስርዓት እንደሆነ የገለጹት የኢትዮጵያ አውትሶርሲንግ ማህበር ፕሬዚዳንት ታዲዮስ ተፈራ የዘርፉን ጠቀሜታና ኢትዮጵያ ልትጠቀምበት የምትችልበትን ማዕቀፍ አስረድተዋል። የእንትሪ ሎድ ሪኳየርመንት አነስ ያለ ድረስ አውትሶርሲንግ ላይ መሳተፍ ይቻላል። ከስኮመሮች ደግሞ ኢንተርናሽናል ካምፓኒዎች፣ ኮርፖሬሽኖች እነሱ የሚያገኙት ጥቅም ደግሞ ያው የታለንት እጥረት ሊያጋጥማቸው ይችላል። ኮስት ወይም ዋጋም በጣም የሆነ ሌበር ፎርስ ዋጋ በጣም ከፍ ያለ የሆነ ስለመጣ የኮስት ሪዳክሽን ለነሱ ፕላስ ደግሞ
አስፈላጊ ታሳው ኮር ኮምፒተንሲያቸው ላይ ወይም ዋና ስራቸው ላይ ፎከስ አድርጎ የተቀረውን እነሱ ኤነርጂና ጊዜ ለማሳለፍ የማይፈልጉ ስለሚችሉ እሱም ስራና ክህሎት ሚኒስትር ሙፈሪያት ካሚል በዘርፉ ለመስራት የእውቀትና ሌሎች የሚያጋጥሙ ክፍተቶች እንዳሉ ገልጸዋል። ከለውና በእኛ በኩል አንደኛው ምን ምቹ ሁኔታ አለው? ለዚህ ስራ አዲስ ነው። አዲስ ቢሆንም አንደኛ በአገር ውስጥ ይሄንን በተለይ የቴሌኮም መሰረተ ልማት መስፋፋትን ተከትሎ እየተፈጠሩ ያሉ መልካም እድሎችን በመጠቀም በመስኩ ሰፋ ያለ እንቅስቃሴ እንዲኖር እየተሰሩ ያሉ ስራዎች አሉ፣ ድጋፎች አሉ። የዛሬውን ፕሮግራም የዛ አካል ነው። የመጀመሪያው የሰው ኃይሉን ማዘጋጀት ነው። ክህሎቱ እውቀቱ ያለው የሰው ኃይል ማዘጋጀት ነው። አገልግሎት ብቻ ሳይሆን እውቀትንም አውትሶርስ ማድረግ የሚቻልበት እድል ስላለ የዩኒቨርሲቲ ግራጁዌትስ የቴክኒክና ሙያ ተቋማት ለዚሁ አገልግሎት በሚሰጡ መንገድ የበለጠ መቅረጽ ይጠይቃል። እስካሁን ባለው ሪፖርቱ ላይ እንደሰማችሁት ከተጀመረ ወዲህ እንኳ 15000 ለሚሆኑ ዜጎች የስራ እድል የፈጠረ ነው። ክፍያውም ጥሩ ሊባል የሚችል የክፍያ አይነት ስለሆነ መረጃውን የማድረስ ከምንም በላይ ዜጎች ራሳቸውን ዝግጁ ብቁ አድርገው እንዲገኙ ማድረግ የሚጎላቸው ነገር ላይ ደግሞ ኮሌጆቻችንን ጨምሮ ለዚህ የሚሆን ካሪኩለም አዘጋጅቶ ስልጠና መስጠት ላይ ትኩረት ተደርጎ እየተሰሩ ያሉ ስራዎች አሉ። አጠቃላይ በበይነ መረብ ለዜጎች የስራ እድል ይፈጥራል የተባለለትን ይህን የቢዝነስ ፕሮሰስ አውትሶርሲንግ ከስራ ክህሎት ሚኒስቴር ጋር በመሆን ያጠናው የኤስኤንቪ ሊዌ ፕሮጀክት የገበያ ልማት አማካሪ ሳምሶን ገዛው ከአሻም ጋር ባደረጉት ቆይታ ይህ ክፍተት መሻሻል እንዳለበት አመላክተዋል። በአመት 50 ሚሊዮን ገደማ ዶላር ወደ ሀገር ያስገባል። 15000 ዜጎች የስራ እድል ይዘዋል። ከዚህ በኋላ ደግሞ በስፋት በትኩረት ለመስራት እየተደረገ ያለ ጥረት ስላለ ከዚህ የተሻለ እድል ይኖራል ብለን እንጠብቃለን ማለት ነው። ወጥ የሚመለስ የሚመጡ ኢንቨስትመንቶችን መሸከም የሚችል እስካሁን የመጡትንም መሸከም የሚችል አቅጣጫ ተይዞ እየተሰራ ነው ያለው። በየአመቱ ደግሞ በአጫጭርና በመደበኛ ስልጠናዎች እስከ 3 ሚሊዮን የሚጠጉ ዜጎች ስልጠና እንዲያገኙ፣ ይሄ ስልጠና ዝም ብሎ ስልጠና ብቻ ሳይሆን ለስራ የሚያስፈልግ የስልጠና አይነት ሆኖ እንዲቀረጽ እየተደረገ ስለሆነ ከዚያ አኳያ የጀመርናቸው የሪፎርም ስራዎችም አሉ። ተጠናክሮ የሚቀጥል ይሆናል ማለት ነው። ጥሩ ሊባል የሚችል እንቅስቃሴ አለው። በመጨረሻም የስራና ክህሎት ሚኒስትር ሙፈሪያት ካሚል እስካሁን በዘርፉ 15000 ዜጎች መሳተፋቸውን ገልጸው በአመት እስከ 15 ሚሊዮን ዶላርም ለሀገሪቱ እንደሚያስገባ ተናግረዋል። በቀጣይም በዘርፉ ሰዎች እንዲሰማሩ በየአመቱ እስከ 3 ሚሊዮን የሚጠጉ ሰዎች ስልጠና እንዲያገኙ እንደተወጠነ ገልጸዋል። ካምፓኒ የአውትሶርሲንግ ኢንዱስትሪው የተማሪ የወጣት ኃይል ይፈልጋል። ይሄ የተማሪ የወጣት ኃይል ስንል የዲጂታል ሊትሬሲ የሞባይል አጠቃቀማችንና ከዲጂታል ጋር የተያዘ እነሱን እንትን ይላሉ። ሶ ያንን ቲቪቶቻችን ዩኒቨርሲቲዎቻችን ትምህርት ቤቶቻችን ያንን ፖቴንሻል ያንን ኤክስፕሎር ሊያደርግም በሚችል ማዘጋጀትም ያስፈልጋል። ሶ ያንን በግንዛቤ ጥረትም በፖሊሲ ማዕቀፉ እያለ ባለመተግበር ምክንያት ትንሽ ማነቆ አለና እሱን አድሬስ ለማድረግ ነው እንትን ያለው። ኢትዮ ቴሌኮም የፋይናንስ ተቋማት አገልግሎቶቻቸውን በዲጂታል የፋይናንስ ገበያ ለደንበኞቻቸው ማቅረብ የሚችሉበትን አሰራር ማስጀመሩን ይፋ አደረገ። በቴሌብር አማካኝነት እንደሚከናወን የተነገረለት አሰራሩ በተለይ በፋይናንስ ዘርፍ የተሰማሩ ተቋማት በርካታ የአክሲዮን ባለድርሻዎች ያላቸው እንደመሆኑ መጠን የአክሲዮን ግዥና ሽያጭ ሂደታቸው በዲጂታል በማድረግ ጊዜና ወጪ ቆጣቢ በሆነ መንገድ የሚያስተዳድሩበት ስለመሆኑም ተጠቁሟል። በተጨማሪም የፋይናንስ ተቋማቱ የማይክሮ ፋይናንስ ማለትም የብድር ቁጠባና የኢንሹራንስ አገልግሎቶቻቸውን ለደንበኞቻቸው በተመጣጣኝ ዋጋ በአንድ ፕላትፎርም ማለትም በዲጂታል አማራጭ እንዲያቀርቡ የሚያስችል መሆኑም ተመላክቷል። ማንኛውም አይነት ደንበኞች ጊዜና ተጨማሪ ጉልበት ሳያስፈልጋቸው ካሉበት ሆነው የእጅ ስልካቸውን ብቻ በመጠቀም የተሳለጠ አገልግሎት እንዲያገኙ የሚያስችል አማራጭ ስለመሆኑም ተነግሯል። አገልግሎቱ የደንበኞችን የብድር እንቅስቃሴና ወቅቱን የመመለስ ልምድ በማገናዘብ እንዲሁም ሰው ሰራሽ አስተውሎት ወይንም አርቲፊሻል ኢንተለጀንስን በመጠቀም በሚሰራና የብድር ቀመር መሰረት የሚከናወን በመሆኑም ያለምንም የንብረት መያዣ የብድር አገልግሎት ለመስጠት እንደሚያስችልም ተነግሮለታል።
የቀድሞ ትዊተር ያሁኑ ኤክስ የተሰኘው የማህበራዊ መገናኛ ዘዴ ከአንድ ሰዓት መቋረጥ በኋላ አገልግሎት መስጠት መጀመሩ ተሰማ። የማህበራዊ መገናኛ ዘዴው ትዊተር እንደ ዩናይትድ ስቴትስ፣ አሜሪካ፣ ካናዳ፣ ብሪታንያ ባሉ ሀገራት ለአንድ ሰዓት ገደማ ተቋርጦ እንደነበር ሮይተርስ ዘግቧል። በአሜሪካ 77000 ተጠቃሚዎች አገልግሎቱ እንደተቋረጠባቸው ሲገልጹ፣ በካናዳና ብሪታንያ ደግሞ 7000 ያህሉ በተመሳሳይ ይህንኑ እንዳመለከቱ ዘገባው አክሏል። አገልግሎቱ ለአንድ ሰዓት ገደማ በተቋረጠበት ወቅት ዳውን ዲክቴክተር የተሰኘው ድርጅት ጥቆማዎች እንደደረሱት ገልጿል። ኤክስ ባለሀብቱ ኤሎን መስክ በ44 ቢሊዮን ዶላር ከገዙት በኋላ የተለያዩ ክሎች ያጋጠሙት መሆኑን ዘገባው ጠቁሟል። ኤሎን መስክ ይህንን የማህበራዊ መገናኛ ዘዴ ከገዙት ወዲህ ሲያሜውን ከትዊተር ወደ ኤክስ መቀየራቸው ዘገባው አስተውሷል። ቶዮታ ከአደጋ መከላከያ ኤርባግ ችግር ጋር በተያያዘ ከአንድ ሚሊዮን በላይ ተሽከርካሪዎችን ለእድሳት ሊጠራ መሆኑን አስታወቀ። ግዙፉ የተሽከርካሪ አምራች ኩባንያ ቶዮታ 1.12 ሚሊዮን ያህል ተሽከርካሪዎች የተገጠመላቸው የአደጋ ጊዜ መከላከያ ኤርባግ በአግባቡ እየሰራ ባለመሆኑ ነው ጥሪ ያቀረበው። እነዚህ ቶዮታ ምርቶች እንደ አውሮፓን አቆጣጠር ከ2020 እስከ 2022 የተመረቱ ሲሆኑ ካምሪ፣ ኮሮላ፣ ራቫፎር፣ ሌክሰስ የተሰኙ ሞዴሎችም ይገኙበታል። 1 ሚሊዮን ገደማ የሚጠጉ ተሽከርካሪዎች በዩናይትድ ስቴትስ እንደሚገኙም የሮይተርስ ዘገባ ያስረዳል። የአደጋ መከላከያው ህጻናት ወይም ታዳጊዎች ፊት ለፊት በሚቀመጡበት ጊዜ አደጋ ቢፈጠር እንኳን አይከላከልላቸውም ወይንም አገልግሎቱ አስቀድሞ የተነደፈው ለአዋቂዎች ብቻ ነው። በዚህ የአደጋ መከላከያ አማካኝነት በአሜሪካ ብቻ ባለፉት 30 አመታት ከ50000 በላይ ሰዎች ህይወት መታደግ መቻሉንም ዘገባው አክሏል። ቶዮታ ለተሽከርካሪዎቹ ባለቤቶች በቀጣይ ወር ጥሪ ያደርጋለው ማለቱም ተመልክቷል። ክቡራን ተመልካቾቻችን ዜናዎቹን ከመጣቀላላችን በፊት አበይት ዜናዎቹን እናስተዋውሳችሁ። በኢትዮጵያ የተለያዩ አካባቢዎች በርሃብ ምክንያት በሺዎች የሚቆጠሩ ሰዎች መሞታቸው ሲነገር ቢከርምም መንግስት ይህንን አላረጋገጥኩም ብሏል። የምክር ቤት እንደራሴዎቻቸው ባልመረጡ አካባቢዎች የሚገኙ ዜጎች ህገ መንግስታዊ መብቶቻቸው እየተነፈገ መሆኑ ተገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን ከማማከር የዘለለ የማደራደር ስራ እንደማይሰራ ገለጸ። እናት ፓርቲ መንግስት በጥናት ላይ ያልተመሰረተ ፖለቲካ ያካሄድ በአዲስ አበባ ሲቪል ሰራተኞች ላይ ተግባራዊ እያደረገ ነው ሲል ወነጀለ። የጉራጌ ወጣቶች በአካባቢያቸው ጉዳይ ባይተዋሪ ማድረግ አካሄድ መጥፎ ጠባሳ ጥሎ የሚያልፍ በመሆኑ በአስቸኳይ ሊቆም ይገባል ሲል ጎጎት ፓርቲ አሳሰበ። የሱዳን ጦር አዛዥ አብዱል ፈታህ አልቡርሃን ስር የሚገኙ ወታደራዊ መኮንኖች አብዛኞቹ ከስልጣን እንዲወገዱ ይፈልጋሉ ተባለ። ክቡራን ተመልካቾቻችን ለለቱ ያዘጋጀናቸው የአሻም ዜናዎች የተከታተላችሁትን ይመስል ነበር። ዛሃራ መሐመድ ዜናዎቹን ሳሳልፍ ከእናንተ ጋር ቆይታ አድርጌያለሁ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። ጤና ይስጥልን።